በአሁኑ ጊዜ መንግስት ከባድ የስርዓቱ ፈተና አድርጎ የሚመለከታቸው ችግሮች በዋናነት የተፈጠሩት ባህሪያቸው መንስያቸው ሁለት ነው። ዳግም አገር ሽቶናል ማለት እንችላለን። ለዚህስ መነሻው ምክንያት ምንድን ነው? የታድሶ እንቅስቃሴ አንዴ ታድሰን ለመጀመሪያ እንደ ክትባት ለመጨረሻ ጊዜ እንደ ክትባት ሁለተኛ በሽታ አይነካንም የሚል አላስቀመጠም። ተጠናክሮ መቀጠል ያለበት ውስጣዊ ዲሞክራሲያዊ ትግል ለዘብ ባለበት ጊዜ የተፈጠረ አንድ አመቺ ሁኔታ ብሎ የተጠቀመበት የክራይ ሰብሳቢነቱ ሂደት ነው። በላቀ ህዝብን በሚክስ መንገድ ወደ መፈጸም የመሸጋገር ሁኔታ ውስጥ መግባት ነው ትልቁ ነገር ሆኖ የሚታየው። ባለፉት አመታት በተመዘገቡ ስር ነቀል ለውጦች ምክንያት ሀገሪቱ ላለፈው ሩብ ምዕተ ዓመት ሰላማዊና ጸጥታዋ ተረጋግጦ ቆይታለች። ነገር ግን ከዚህ በተቃራኒው ባለፉት ሁለትና ሶስት ዓመት ሊባል በሚችል መልኩ የሀገሪቱን ሰላምና መረጋጋት ሊያውኩ የሚችሉ ሁኔታዎች ዚምዛም ይስተዋላሉ እና የእነዚህ ችግሮች መሰረታዊ ምክንያት ምንድን ነው ሊባል ይችላል? በአሁኑ ጊዜ መንግስት ከባድ የስርዓቱ ፈተና አድርጎ የሚመለከታቸው ችግሮችስ ምንድን ናቸው? አቶ አባይ ጋር ልመለስ። እነኚህ ችግሮች በዋናነት የተፈጠሩት ባህሪያቸው መንስያቸው ሁለት ነው። አንዱ ከእድገታችን ጋር የመጡ እድገታችን ራሱ የፈጠራቸው አዳዲስ ጥያቄዎችና ፈተናዎች ስለመጡ ነው። ለምሳሌ ብዙ ወጣት ከህዝብ ብዛት መጨመር ጋር ተያይዞ ብቻ ሳይሆን ከፈጠርነው ሰፊ የትምህርት እድል በእያንዳንድ ገጠር በእያንዳንድ ከተማ ከጀማሪ እስከ ከፍተኛ ትምህርት ድረስ ያፈራነው ብዙ የተማረ ወጣት አለ። ያልተማረ ወጣትም በገጠርም ተወሰነ ደረጃም በከተማ ብዙ አለ። ይህ ኃይል በአንድ በኩል ኢኮኖሚ በተፈለገው ፍጥነት ካደገ ሰፊና በቂ የስራ እድል ይፈጥርለታል። የስራ እድል መንግስት ሊቀጥረው ማለት ብቻ ላይሆን ይችላል፣ ኩባንያ ሊቀጥረው ብቻ ላይሆን ይችላል። ራሱም ስራ ፈጣሪ ሆነው ኑሮውን የሚያሻሽልበት ገቢውን የሚያሻሽልበት እድል እዚህ ላይ የዘገየ ነገር በተፈለገው ፍጥነትና ስፋት ያልሄደ ነገር ስላለ ወጣቱ በዚህ ምክንያት ሰፊ የስራ እድል የተፈጠረለት እንዳለ ሁሉ ይሄ እድል ያላገኘም ስላለ በተደጋጋሚ ጠይቆም ለሁሉም የሚዳረስ ነገር ስላልተፈጠረ የተፈጠረ ሁኔታ ነው። ስለዚህ ከኢኮኖሚያችን እድገት ጋር ከህዝባችን ብዛት እድገት ጋር ከስራችን ስፋት ጋር የተፈጠረ የወጣቱ ጥያቄ አለ፣ ተገቢ ጥያቄ። ይህን መመለስና ማስተናገድ ላይ ድክመት፣ መዘግየት፣ ክፍተት ባሳየን ቁጥር ወጣቱ ወደ ተስፋ መቁረጥ፣ ወደ ሌላ አማራጭ መፈለግ እና ወደ የወላጅ ሸክም መሆን አልፎም ከመንግስት ጋር መጋጨት ጋር ሊሄድ የሚችልበት እድል ፈጥሯል። ሁለተኛ ኢኮኖሚያችን እያደገ በመምጣቱ ምክንያት የኢንቨስትመንት እድል እየሰፋ መጥቷል፣ በገጠርም በከተማ እና በከተሞች አካባቢ እና በአንዳንድ የገጠር አካባቢ የፋብሪካም የእርሻም የአገልግሎትም ኢንቨስትመንቶች ሲስፋፉ ወይ መሰረተ ልማት ሲስፋፋ የግድ ሆኖ የሚፈናቀል አካባቢ ወይ ህብረተሰብ ክፍል ይኖራል። በተለይ በገጠሩ በከተማም እንደዚሁ ያረጀ ከተማ ለማደስ ወይ የተሻለ ነገር ለመስራት የሚታደስ ከተማ የሚፈናቀል ከተማ ነዋሪ ባለ እዚህ ላይ አፈጻጸሙ ላይ ሳይፈርስ የታደሰ ሀገር የለም። ያረጀ በአዲስ ሳይተካ ዘመናዊ ከተማ፣ የልማት ከተማ፣ ተወዳዳሪ ከተማ የሆነ የለም በዓለም።
ገጠርም እንደነበረው አይኖርም። እድገት ሲመጣ ይቀየራል። ያደጉ ሀገሮች በዚህ መንገድ ነው ያደጉት። ግን ይሄን ያስከድንበት መንገድ ባንዳንዱ በበርካታ አካባቢ ስኬታማ በሆነ መንገድ ከህዝቡ ጋር ተግባብቶ ለህዝቡ ተገቢ ካሳ ብቻ ሳይሆን ተገቢ የማልሶ ማቋቋም እና ሌላ አማራጭ ተሰጥቶ የተደረገ ነው። ባንዳንዱ አካባቢ በአመራር ጉድለት በተለያየ ጥቅም ፈላጊ አላግባብ ሊበለጽጉ የሚፈልጉ የተወሰኑ ባለሀብቶች እና በተለያየ ምክንያት የተፈጸሙ ስህተቶች አሉ፣ ጉድለቶች አሉ። ተገቢ ካሳ ሳያገኝ በሚገባ ተወያይቶ ሳያምንበት ከዛም አልፎ ከካሳው በላይ የተሻለ ኑሮ እንዲኖር ስለሚፈለግ የመልሶ ማቋቋም ድጋፍ ሳይዘጋጅለትና ሳይደረግለት የተፈናቀለ አካባቢ ደግሞ አለ። ይሄ በአመራር ጉድለት በአስተዳደር ጉድለት የተፈጠረ የአንዳንድ ባለ ሀብቶችና ሌሎች ኃይሎች እጅም ያለበት ጉድለት ይሄ እድገቱ ያመጣው ነው። ግን በአግባቡ ብናስተናግደው ችግር አይሆንም ነበር። የሚያጋጭ ቅሬታ የሚፈጠር አይሆንም ነበር። ከዛ ባለፈ ደግሞ በተደጋጋሚ ላለፉት ዓመታት ሲነገር እንደነበረውና ለመፍታት ጥረት ይደረግበት የነበረው የመልካም አስተዳደር ችግር አለ። ስለዚህ እድገታችን የፈጠራቸው ብቻ ሳይሆኑ የአመራር ጉድለታችን የመንግስትም የድርጅታችንም ብቃት የአመራር ብቃት ጉድለት የፈጠራቸው በድክመቶች ምክንያት የመጡ የመልካም አስተዳደር ጉድለቶች ደግሞ አሉ። የመንግስት ተቋማት ብቃት፣ የፍትህ አካላት፣ የፈጻሚ አካላት ብቃት፣ ተጠያቂነት፣ ውጤታማነት ችግሮችም አሉ። በዚህ ምክንያት እንስራቸው ያልናቸውና እንስራቸው የጀመርን የልማት ስራዎችም የተጓተቱበት ወይ ጥራት የጎደለባቸው እንደዚህ አይነት ነገሮች ደግሞ አሉ። እነኚህ ድክመቶች ናቸው። የእድገት ውጤት ሳይሆኑ የድክመት ውጤት ናቸው። ስለዚህ በአንድ በኩል እድገቱ ራሱ አዳዲስ ችግሮች፣ አዳዲስ ጥያቄዎች ስለማያመጣ የፈጠራቸው ቅሬታዎችና ችግሮች አሉ፣ ጥያቄዎች አሉ። በሌላ በኩል የአመራር ድክመት የገዢ ፓርቲውም የመንግስትም የፈጠራቸው ጉድለቶች አሉ። እነኚህ ድክመቶችና ቀዳዳዎች ደግሞ በተለያዩ የሚያወሳስቡ የተለያዩ ኃይሎችና ምክንያቶች ተባብሰው ደግሞ የፈጠሩት ችግር አለ። ስለዚህ በወሳኝነቱ ከዚህ የሚመነጩ ችግሮች እና ምላሽ የሚፈልጉ ችግሮች ምላሹ በወቅቱ ወይ በአጥጋቢ ደረጃ ባለ መገኘቱ የተፈጠሩት ችግሮች ናቸው። በአብዛኛው ስለዚህ የተፈናቀለ አርሶ አደር ተገቢ ካሳና መልሶ ማቋቋም ካላገኘ ቅሬታ ሊያነሳ፣ መንግስትን ሊጠይቅ ወይ ምናልባት ለተለያየ አቅጣጫ ያሳተ ከሰላም ውጭ የሆነ ቅስቀሳ ሰለባ ሊሆን እድሉን ፈጥሯል። ወጣቱም እንደዚሁ። በወሳኝነቱ ይሄ ሆኖ ባህሪያቸው ከእድገት የመነጩ ወይ ደግሞ ከድክመቶቻችን የመነጩ ከዚህ ውጭ የሆኑ ተገቢ ያልሆኑ ጥያቄዎች አሉ። ተገቢ የሆኑትን ግን አንደኛ ህዝቡ፣ ህብረተሰቡ እንደዛ ጠያቂ እንዲሆን ይሄ ጎደለኝ ባይ እንዲሆን ይሄ ይሟላልኝ ባይ እንዲሆን ኑሮውን በቀጣይነት የማሻሻል ፍላጎትና ጥረት ያለው እንዲሆን ተፈልጎ ነው። በተሃድሷችን አቅጣጫ መሰረት እንደዚህ አይነት ህብረተሰብ መፍጠር የጀመርነው ስለዚህ በአንድ በኩል ስኬታችን። ስለዚህ እንደዚህ አይነት ህብረተሰብ ሲሆን መንግስትን፣ ገዢ ፓርቲን፣ አገሪቱን ወደፊት በየጊዜው የመድረኩ የወቅቱ ጥያቄዎች የሚመልስ ብቃት እንዲኖረው ለህዝብ ጥያቄዎች፣ ለወቅቱ ጥያቄዎች፣ ለእድገት ውጤቶች እና ለድክመቶች ምላሽና መፍትሄ የሚያመጣ እንዲሆን ያግዘዋል። እንዳይተኛ የሚተኛ መንግስት እንዳይሆን የሚኮራራ
መንግስትና ገዥ ፓርቲ እንዳይሆን ያግዘዋል። በዚህ መልኩ የስኬት ባህሪም ገጽታ ባለው። በሌላ በኩል ደግሞ አንዳንዱ ከአቅም በላይ ሊሆን ይችላል። አሁን ማናሳከው ጥያቄ ሊሆን ይችላል። አሁን ከአቅም በላይ ነው በዚህ በዚህ ምክንያት ብሎ ከህዝብ ጋር መግባባት ይቻላል። ህዝቡም ይረዳል። ይህም ከአቅማችሁ በላይ ነው ብሎ ሁልጊዜ ይመልሳል። እንታገሳለን ይላል። ልንሰራው የምንችለውን ስራ ሳንሰራ ስንቀር ነው ወይ በህግ በፖሊሲ የተቀመጠን ነገር ሳይፈጸም ሲቀር ነው ህዝቡ ቅሬታ የሚያነሳው። ስለዚህ ይሄ በወቅቱ ምላሽ ሳያገኝ ሲቀር ወይ ሌላ አቅጣጫ፣ ሌላ ቅስቀሳ፣ ሌላ ነዳጅ ሲጨመርበት በተለያዩ አቅጣጫዎችና ኃይሎች ወዳልሆነ አቅጣጫ ሊሄድ ይችላል፣ ሄደዋልም ሊባል ይችላል። ዋና መሰረቱና ባህሪው ግን አሁን እንዳልኩት ከእድገታችን ጋር የመነጨ በእድገታችን የተፈጠረ ወይ በድክመታችን የተፈጠረ ነው። የህዝቡ ችግር አይደለም፣ የህዝቡ ስህተት አይደለም። የተሳሳቱ ወገኖች አይኖርም ማለት አይደለም። እዛም እዛም በመሰረቱ ግን ህዝቡ የሚገባውን ነገር ሲጠይቅ መልስና እርምት የመስጠት ኃላፊነት የመንግስት የገዢ ፓርቲ ነው። ስለዚህ ምንጫቸውና ባህሪያቸው ይሄ ሆኖ እነኚህ ግን በጥቅል ሚዛናቸው ስናያቸው ቅድም በገለጽ ነው ስንገልጸው በቆየ ነው ስኬት ማዕቀፍ፣ የህዳሴ ጉዞ ማዕቀፍ፣ የእድገት ማዕቀፍ ውስጥ የተፈጠሩ ጊዜያዊ ችግሮች ናቸው። የስርዓቱ ባህሪ ሆኖ አይደለም። ለምሳሌ የብሔር ብሔረሰቦች አድልዎ ስላለ የአንዱ የበላይነት የአንዱ የበታችነት ስላለ በፖሊስም በህግም በስልጣን ክፍፍልም በልማት ፍትሐዊነትም የፖሊስ የአድልዎ ፖሊሲ ስላለ የመጣ አይደለም። ይህ ፖሊሲ የለም፣ የድሮ ፖሊሲ ነው። የፍትሐዊ የተመጣጣኝ እድገት ፖሊሲ ነው የሚተገበር ያለ። ፖሊሲ ዋለ ብቻ ሳይሆን ትግበራውም እንደዛ ነው። እዛም እዛም የጎደለ ነገር ካለም ሁሉም ጋር ነው የጎደለው። መንገድ ወይ ውሃ እዚህ ያልተሰራ ከሆነ ወይ ተጓተ ከሆነ ወይ ጥራቱ ተበላሽተ ከሆነ አንድ ሁለት አካባቢ እና አንድ ሁለት ክልል ላይ ብቻ የተበላሽ አይደለም፣ የተጓተት አይደለም። ሁሉም ቦታ ወይ መንገድ ተበላሽቷል፣ ወይ የሆነ ውሃ ተዘግተዋል፣ ወይ የሆነ ነገር መብራት አንድ ነገር ሆነዋል፣ ወይ ምናምን አለ። ሁሉም ቦታ ደግሞ የመልካም አስተዳደር ችግር አለ። ስለዚህ አንዱ ሁሉ ነገር ተሟልቶለት ተሳክቶለት ምንም ቅሬታ የሌለው ምንም የጎደለ ነገር የሌለው ሌላው የተበደለ የተገለለ ያልደረሰው እንዲደርሰውም ያልተፈለገ አይደለም። እንደዚህ አይነት ነገር የለም። በፖሊስና በሕግ ብቻ ሳይሆን በተግባርም ሆን ተብሎ በዚህ መንገድ የሄደ ነገር የለም። አፈጻጸም ላይ አንዱ ኮንትራክተር፣ አንዱ ፕሮጀክት፣ አንዱ የአካባቢ አስተዳደር፣ አንዱ ባለሀብት፣ አንዱ ምናምን ይህን ነገር እዛም እዛም ያበላሸው ነገር ሊሆን ይችላል። ይሄ ማስተካከል የመንግስት ስራ ነው፣ ማስተካከል ነበረበት። የገዢ ፓርቲው ኃላፊነት ነው፣ ሊጠየቅበት የሚገባ አዎ። ከማስተካከል ከበስኬት መፈጸም ከበአግባቡ መፈጸም ከመጠየቅ አንጻር መንግስትና ገዢ ፓርቲ ናቸው የሚጠየቁበት። የህዝብ ችግር አይደለም። ከፖሊሲ ከፌዴራል ስርዓቱ ባህሪ ከህገ መንግስቱ ከፖለቲካ ስርዓቱ ከኢኮኖሚክ ፖሊሲው የመነጨ ግን አይደለም። የሁለቱም መለየት አለበት። አይደለም። ስለዚህ የፖሊሲ ችግር አይደለም፣ የህገ መንግስቱ ችግር አይደለም፣ የፌዴራል ስርዓቱ ባህሪ የወለደው ችግር አይደለም። ልማታዊ መንግስት የሚል ባህሪ በመያዛችንና የልማታዊ መንግስት አካሄድና ሚና በመጫወታችን የተፈጠረ አይደለም። አመራራችን ላይ የመፈጸም አቅማችን ላይ ባለ ጉድለት ምክንያት ባለ ድክመት ምክንያት የብቃት ወይ የስነ ምግባር ወይ የተጠያቂነት ወይ የግልጽነት የጎሉ ጉድለቶች ስላሉ እና ይሄ በወቅቱ ማረም ላይ ደግሞ ስለተጓተተና ስለተንከላወሰ የተፈጠረ ችግር ነው። ቀደም ሲል በተነሱት ችግሮችና እዚህም እዛም የተከሰቱትን በማንሳት አንዳንዶች አሁን መንግስት ማስተዳደር አቅቶታል የሚል ነገር ያነሳሉ። ለዚህም ደግሞ በሙስናና ብልሹ አሰራር የተያዙ ግለሰቦች አላፈናፈን ብለውታል ለዚህ ነው ብለውም አስተያየት የሚሰነዝሩ አሉ። የእናንተ ምላሽ በዚህ ጉዳይ ላይ ምንድን ነው?
በተለይ ደግሞ ከ15 ዓመት በፊት እንዲህ አይነት ችግሮችን ለመፍታት ሙሉ በሙሉ የተሐድሶ መስመር መከተል አለብን በሚል ተሐድሶ ተደርጎ ብዙ ለውጦችም የመጡበት ነበርና ዳግም አገርሽቷል ማለት እንችላለን። ለዚህስ መነሻው ምክንያት ምንድን ነው? ኢህአዴግ ያስቀመጠው መርህ አለ። የዛሬ 15 ዓመት የተሐድሶ እንቅስቃሴ ውስጥ ሲገባ የተሐድሶ እንቅስቃሴ አንዴ ተሐድሰን ለመጀመሪያ እንደ ክትባት ለመጨረሻ ጊዜ እንደ ክትባት ሁለተኛ በሽታ አይነካንም የሚል አላስቀመጠም። የፖለቲካ ኢኮኖሚው እስከሚቀየር ድረስ እነዚህን በየጊዜው ተከታትሎ ልማታዊ አስተሳሰብና ልማታዊ ባህሪው የበላይነት እስከሚይዝ ድረስ እነዚህ ችግሮች ተደጋግሞ ሊያጋጥሙ ስለሚችሉ እነዚህን በቀጣይነት መታገል፣ ለመታገል ደግሞ አንድ ሶስት መሰረታዊ ጉዳዮችን አስቀምጧል። የመጀመሪያው በራሱ በውስጡ በቀጣይነት መታደስ፣ በቀጣይነት ማየት፣ በቀጣይነት ችግሩን መፍታት። ዋናው የሚነሳው ስልጣንን የፖለቲካ የማህበራዊ ለውጥ መሳሪያ ሳይሆን የኑሮ መሰረትና የግል ፍላጎት ማሟያ በማድረግ የሚገለጽ በመሆኑ ያንንም ቢሆን የነበረው የተሐድሶ መገለጫ ባህሪ እሱ ነው የነበረው። ይሄ ባህሪ ጠቅልሎ ስርዓቱ ተገንብቶ ለዚህ መነሻ የሚሆነው ነገር እስከሚወገድ ድረስ በተደጋጋሚ ስለሚያጋጥም በውስጣችን የማያቋርጥ ትግል መኖር እንዳለበት፣ ሁለተኛ ይሄ ትግል ደግሞ በህዝቡ በራሳችን በኢህአዴጎች ብቻ ሳንሆን በህዝቡ ጠንካራ የጋለ እንቅስቃሴ መደገፍና በዛ መታጀብ እንዳለበት፣ ሶስተኛ ለውጡን ሊያቀላጥፉ የሚችሉ የሪፎርምና ተጨማሪ ጉዳዮች አብሮ ተደምሮ መሰራት እንዳለባቸው አስቀምጦ እየሄደ ነው የነበረው። በዚህ ሂደት በጣም ጥሩ ውጤት ተገኝቷል። ውጤታማ ተግባራት ተፈጽመዋል። አንዱ ውጤት አሁን እያካጋጠመው ችግር የመንግስት ስልጣን የግል መጠቀሚያ መሆን የለበት በየቦታው የሚነሳው አጀንዳ እሱ ነው። ስለዚህ በደንብ አገልግሉን፣ በስርዓቱ አገልግሉን፣ አድሎ አትፈጽሙ፣ ሙስና መኖር የለበትም። መሬቱን ለልማት ስትፈልጉት በአግባቡ አወያዩንና አሳምኑን። ልማቱ ደግሞ እኛንም ይዘው ይደግ፣ እኛን ወደ ጎን ያደረገ ልማት መኖር የለበትም። ይሄ የኢህአዴግ የተሐድሶ እንቅስቃሴ የፈጠረው ትልቅ አቅም ህብረተሰብ ውስጥ ሆኖ አቅም የሆነ ማለት ነው። ተማሪውም ወጣቱም ተምረናል፣ ስራ መፍጠር አለብን፣ ስራ ይፈጠርልን። ስለዚህም የልማቱ ኃይል እንሆን፣ እንንቀሳቀስ። ስራ ትምህርት ከጨረስን በኋላ ቤታችን መቀመጥ የለብንም። የልማት ኃይል መሆን አለብን፣ መልማት አለብን፣ መጠቀም አለብን፣ የልማቱ አካል መሆን አለብን የሚል የዛ መንፈስ ነው። እኔ እንደሚገባኝ በተሐድሶ እንቅስቃሴው የተቀመጠው እኛ ብንጠፋም የማይጠፋው ህዝብና ባለቤቱ ራሱ ይዞት የሚሄደው አገርና መስመር መኖር አለበት ነው። ስለዚህ ያ ነው የተፈጠረው። በዚህ ሂደት ኢህአዴግ አንድ ድብልቅ ብሎ የዋጠው ነገር አይደለም። በየጊዜው እያየ እያስተካከለ እየጣለ እየተመለሰ የሄዱ ጉዳዮች ናቸው ዛሬ የደረሱት። እነዚህ ችግሮች ምንም አልታዩም ማለት አይደለም። በየጊዜው እየታዩ ተወሰነ ጊዜ እየተቀረፉ እየሄዱ ያሉ ጉዳዮች ናቸው። ስለዚህ አሁን የተፈጠረው ነገር የመንግስትን ድክመት የሚያሳዩ ሳይሆን መሪው ድርጅትና መንግስት ጉዳዩን በዝርዝር ገምግሞ መፍትሄዎቹንም አስቀምጦ እነሱም ለመፍታትና በከፍተኛ ኃይል ህዝቡን ባሳተፈ መልኩ ወደፊት ለመራመድ የተዘጋጀበት ይሄንን አሁን የተፈጠረውን ሁኔታ እንደ ትልቅ አቅም እንደ ትልቅ አጋጣሚ በመቁጠር ወደፊት የሚራመድበት እንደሆነ በግልጽ ማስቀመጥ ያስፈልጋል። የኢህአዴግ ግምገማም አመለካከትና እምነትም ይሄ ነው። ሁለተኛው የመንግስት ስልጣን ያለ አግባብ የመጠቀሙ ጉዳይ ከዛ ላይ ካለ አስተሳሰብ ጀምሮ እስከ ሙስና የሚቀጥል ነው። ግን ኢህአዴግ እና ኢህአዴግ መንግስት ሙስና የሚያቆመው መንግስት አይደለም። የሚያቆመው መንግስት አይደለም ማለት ነው። መንግስታዊ ሙስና አይደለም ያለው። እንደ መንግስት የመንግስት ስልጣን በፖሊሲ አስደግፎ ለክራይ ሰብሳቢነት የሚጠቀም መንግስትና መሪ ድርጅት አይደለም ያለው። እንደ መንግስት ሌሎቹን አንዳንድ የአፍሪካ ሀገሮችን የሚያስቸግረው እሱ ነው። እንደ መንግስት እዚህኛ ጋር ያለው
ወይም ደግሞ በእኛ ስርዓት ውስጥ የሚያጋጥመን ፖሊሲዎቻችን ለዚህ የሚመቹ ከህገ መንግስት ጀምሮ ለዚህ የሚመቹ አይደሉም። የልማት ፖሊሲዎቻችን ለዚህ የሚመቹ አይደሉም። የተፈጠሩት ተቋማት ለዚህ የሚመቹ አይደሉም። ይሄን ለመታገል ተብሎ የተፈጠሩት ዲሞክራቲክ ተቋማት ይሄን ለመታገል በሚያመች ሁኔታ ላይ ነው ያሉት፣ ለዚህ የሚመች አይደለም። በየደረጃው ይሄን ለመታገል የሚያመቹ በጣም ብዙ አደረጃጀቶችና አሰራሮች ተቀምጠዋል። ይሄ ባለበት በዚህ ውስጥ የሚያጋጥም በግሉ ወይም ደግሞ ከልማታዊ ካልሆነው ባለሀብት ጋር ተመሳጥሮ ወይም ደግሞ በመሬት ወይም ደግሞ በሌላ የሚያጋጥም ሙሰኛ አለ። ይሄ ሙሰኛ በየደረጃው ኢህአዴግ እየታገለ ዋናው ነገር መቅጣት እናንተን ብቻ አይደለም ማስተማር ነው። እያስተማረ ከዛ ያለፈውን ደግሞ ባገኘው መጠን ተጠያቂ እያደረገ የመጣበት ሁኔታ አለ። አሁን በደረስንበት ደረጃ ታድሷችን ይሄ እንቅስቃሴ ማለት ነው የበለጠ እነዚህን ጉዳዮች የማጥራት በአመለካከት ደረጃ ልማታዊ የሆነው አስተሳሰባችን ኢህአዴግ መሰረታዊ አስተሳሰብ ገዢ ሆኖ የሚቀጥልበት የፖለቲካ ስልጣን የግል ጥቅም ማስጠበቂያ ሳይሆን የህብረተሰብ ለውጥ መሳሪያ የሚሆንበት በየትኛውም አቅጣጫ የመንግስት ኃላፊዎች አገልጋዮች እንጂ የህብረተሰቡ ሹሞች እንዳልሆኑ መልሶ የማረጋገጥ ጉዳይ በአመለካከት ደረጃ መልሶ የማረጋገጥ ጉዳይ እዚህ ውስጥ ያሉትን ቆሻሻ ነገሮች የመጠራረግና የማስተካከል ቁርጠኛ አቋም ይዟል። ከአመለካከት አልፎ በተግባር የገቡትንና ስልጣናቸውን ተጠቅመው በየትኛውም መንገድ ይሁን ወደ ሙስና የገቡትን ደግሞ የማስተካከል አቅም ያለው ድርጅትና መንግስት ነው ያለው። ስለዚህ ይሄ ሸብቦት ለውጡን ወደፊት ለማስቀጠል የሚያቅተው መንግስትና ድርጅት አይደለም። በነገራችን ላይ መንግስትና ድርጅት ብቻ ሳይሆን ህዝባችን ትልቅ አቅም ነው። ለዚህ ትልቅ አቅም ነው አሁን የተፈጠረውና እየተፈጠረ ያለው ነገር። በዚህ ሀገር ሙሰኛ ሆኖ መቀጠል እንደማይቻል ያረጋገጠ ነው። በዚህ ሀገር መንግስት የመንግስትን ስልጣን ይዞ ከማገልገል ውጪ በህዝብ መገልገል በመንግስት ስልጣን መገልገል እንዳሌለ የሚያረጋግጥ ጉዳይ ነው። ይሄ የማያዋጣ መሆኑን በሚገባ የሚያረጋግጡ ተግባራት ናቸው የመጡት። ስለዚህ ህዝብና መሪ ድርጅታችን ኢህአዴግ በሚያደርጉት የተቀናጀ ትግል እነዚህ አሁን የተፈጠረውንና እየታየ ያለውን ነገር በመጥረግ ወዳሰብነውና ወዳለምነው የእድገት ራዕይ ልንቀጥል የምንችል መሆኑን የሚያረጋግጡልን ጉዳይ ናቸው። የሚያቆሙን ኢህአዴግን የሚያቆሙት ህዝቡን የሚያቆሙት ነገር እንዳልሆነ አስምሮ ማስቀመጥ የሚገባ ነው ይመስለኝ። የተሃድሶ መስመር ማግስት ጀምሮ በልማታዊ ዴሞክራሲ መስመራችን ላይ ወደ ህዝቡ ልማታዊና ዴሞክራሲያዊ መስመሩን ይዘን ገብተን በማቀጣጠል ህዝቡን እናነቃንቀው ነው። ይሄ ሲሰራ ቆይቶ አሁን የደረስንበት የልማት ደረጃ ላይ መድረስ ችለናል። ይሄ በሚሆንበት ጊዜ በጎን ደግሞ ውስጡ አላስፈላጊው መስመር ከኢህአዴግ አኳያ የኪራይ ሰብሳቢነቱ መስመር ከውስጥ ራሱን ደብቆ የነበረው ቀስ በቀስ እያደገ ነው የመጣው። ስለዚህ ይሄ ሂደቱ ያመጣው ጉዳይ ቢሆንም በዚህ ወቅት የኢህአዴግ አካሄድ ደግሞ ወደ ህዝቡ መንቀሳቀሱ ራሱም ውስጥ ያለውን ዴሞክራሲያዊ ሂደት በብቃት ካልታገለበት ያ እድል ሲያገኝ የተመቻቸ ሁኔታ ሲያገኝ ጎልቶ መውጣቱ የማይቀር ነው የሚሆነው። ይሄ አንዱ ክስተት ነው። ከዚህ ጋር የተያዘ ብቸኛም አይደለም። ውጭ ያለው የኪራይ ሰብሳቢነትን የሚያራምደው አካል ውስጥም አይኖረውም ማለት አይደለም። ኢህአዴግ ውስጥ ኢህአዴግ ራሱ አባሉም የህብረተሰቡ አካል ስለሆነ ኢንፍሉዌንስ ያደርገዋል፣ ተጽዕኖ ያሳድርበታል። እና ለዚህም ነው የአሁኑ የምክር ቤቱ ጉባኤ ስብሰባ የጠለቀ ተሃድሶ እናድርግ ብሎ ሲገባ ጥሪ ሲያደርግ ይሄ በዋነኛነት ኢህአዴግ ውስጥ ያለውን የኪራይ ሰብሳቢነት አመለካከት በግለሰቦች ሊገለጽ የሚችል ሊሆን ይችላል፣ ግን ድርጅቱን ላይ ተጽዕኖ ያለው ስለሆነ በዚያ መልኩ የሚደረግ ትግል እንደሚኖር ነው። እና ዋናው የዚህ መድረክ ትልቁ ሂደት ተዘናግተን ሊሆን ይችላል፣ ግን ተጠናክሮ መቀጠል ያለበት ውስጣዊ ዴሞክራሲያዊ ትግል ለዘብ ባለበት ጊዜ የተፈጠረ አንድ አመቺ ሁኔታ ብሎ የተጠቀመበት የኪራይ ሰብሳቢነቱ ሂደት ነው። በዚህ ውስጥ እንግዲህ የከፍተኛ አመራሩም ቢሆን ግለሰብ ከፍተኛ አመራሩ እስከ ሙስና እንደሚሄዱ ቅድም ያስቀመጠው ነገር አለ። ይህም
ደፍነት የዚህ ውጤት ነው፣ የዚህ ሂደት ውጤት ነው። ስለዚህ ይህንን ሂደት በአንድ በኩል ኢህአዴግ ትልቁ አንዱ ትኩረቱ የነበረው ልማቱን ላይ ያደረገው ትኩረት በጣም ከፍተኛ ነው። ብዙውን ጊዜ እሱ ወስዶበታል። በዚህን ጊዜ ነው እንግዲህ አንዳንድ ቸልተኛ አካሄዶች ሊፈጠሩ የሚችሉት ማለት ይቻላል። እዚህ ጋር እንግዲህ መታየት ያለበት ምንድን ነው? ከተሃድሶ ማግስት ጀምሮ ልማታዊ ዴሞክራሲያዊ መስመሩን በህዝቡ ዘንድ ማስረጽና ህብረተሰቡ ውስጥ ማቀጣጠል ስራ እየተሰራም ራሱን ደቦቀ የነበረው መስመር፣ ተቃዋሚው መስመር፣ ሌላው መስመር እንደዚሁ እያደገ እንደነበረ የተመቸ ሁኔታ እንዲጠብቅ እንደነበረ የሚያመላክት ይመስለኛል። እና ዞሮ ዞሮ ግን ይሄ አሁን የተፈጠረው ሁኔታ ህብረተሰቡ ይሄን ሁኔታ ሊገለብጡ፣ ምክንያቱም እስካሁን እንዳየነው ከሆነ ህብረተሰቡ ይሄንን ከሰላምና ከዴሞክራሲ ግንባታ ከልማቱ አኳያ የሚፈልገው እንዳልሆነም እያሳየ ነው ያለው። በአንዳንድ አካባቢዎች ያለውንም የጥፋት ሂደት የሚያቆመው ህብረተሰቡ ራሱ ጭምር ነው። ስለዚህ ከዚህ አኳያ ማየት የምንችለው ምንድን ነው? ህዝቡ ውስጥ የመግባት እድሉ ሁልጊዜም እንዳለው ሁሉ በተዳከመ ቁጥር እንደዚህ አይነት ችግሮች ሊፈጠሩ እንደሚችሉ መገመት አለበት ለማለት ነው። በዛ መልኩ ማየቱ ይጠቅማል የሚል ነገር ስላለኝ ነው። ከ15 ዓመት በፊት በኢህአዴግ ደረጃ ተመሳሳይ ችግር አጋጥሞን ነበር። እንደምታስታውሱት በኢትዮ ኤርትራ ጦርነት ጊዜ በአመራር ደረጃ ከባድ ውስጥ ልዩነቶች ተከስተው ነበር። ልዩነቱ ከጦርነቱ ጋር ተዳምሮ የድርጅቱን አገር የማስተዳደር አቅም በከፍተኛ ደረጃ አዳክሞት ነበር። የማታ ማታም በአመራር ደረጃ እስከ መሰንጠቅ ድረስ የሄደ ሁኔታ ፈጥሮ እንደነበር ይታወሳል። ያኔ አመራሩ ሁኔታውን ገምግሞ ችግሮቹን ገምግሞ አንድ ያስቀመጠው ዲስክሪፕሽን ነበር። የዝቅጠት አደጋ አጋጥሞናል፣ መንግስታችን፣ ፓርቲያችን የመንግስት ስልጣንን ህዝብን ለመጥቀም ሳይሆን ሀገርን ለመጥቀም ሳይሆን ራስን ለመጥቀም በሚያስችል ቅኝት መመልከት ተጀምሯል። የዚህ መገለጫ የሆኑ ልዩ ልዩ ፖለቲካዊ አስተሳሰቦች፣ ጥሩ ያልሆኑ አስተሳሰቦች ተንሰራፍተዋል ብሎ ወጥቶ ነበር። እነዚህን በግምገማ ከለየ በኋላ እነዚህን የማስተካከል እንቅስቃሴ መጀመር አለብኝ ነበር የሚለው። ያው በአመራር ደረጃ መሰነጣጠቁ ይፋ ስለነበርና ልዩነቱም ለህዝቡ ስለተገለጸ በወቅቱ ግምገማውም በተመሳሳይ ሁኔታ ስለተገለጸ የዝቅጠት አደጋ የመበስበስ አደጋ አጋጥሞናል ሲል ድርጅቱ፣ አንዳንድ ፓርቲዎች ራሳችሁ ማምናችኋል፣ በቃ የመጨረሻ ደረጃ ላይ ደርሳችኋል፣ ሀገር የማስተዳደር ብቃት ከእንግዲህ ሊኖራችሁ አይችልም የሚል ድምዳሜ ይዘው የወጡበት ሁኔታ እንደነበር እናስታውሳለን። ያኔ በኢህአዴግ በኩል የነበረው ግንዛቤ እንዲህ አይነት ነገሮች ሳያጋጥሙን ልንጓዝ አንችልም፣ እንዳጋጠሙን የገመገምንና የተገነዘብን ቀን በሙሉ ልባችን እናርማቸዋለን፣ እናስተካክላቸዋለን፣ ያን አድርገን ለውጥ እናመጣለን የሚል ነገር ነው የነበረው። ሶ የተባሉትን ነገሮች ከቁም ነገር ሳያስገባ ወደ ትግበራ ነው የተሸጋገረው። መስመሩን ወደ መተግበር፣ ፖሊሲዎች ወደ ማስተካከል፣ መንግስትን ወደ ማስተካከል፣ ወደ ማቃናት ነው የተገባው። አገሪቱ ውስጥ ላለፉት 15 ዓመታት የመጣው ለውጥ ከዚህ በኋላ ነው። ድርጅቱ የዝቅጠት አደጋ አጋጥሞኛል ካለ በኋላ ነው ያንን ለውጥ ያመጣው። ይሄ የሚነግረን ነገር እንዲህ አይነት አጋጣሚዎች እንደማይፈጠሩ አይደለም፣ ሊፈጠሩ እንደሚችሉ ይነግረናል። በተጨማሪ ደግሞ ድርጅቱ በጉዳዩ ላይ ግልጽ ግንዛቤ ከያዘ በኋላ ይህን በመሰለው ችግር አፈታት ላይ በጣም ጠንካራ ዲሲፕሊን ይዞ የሚዘምትበት ሁኔታ ይፈጠራል። የድርጅቱ ሂደት ይህንን የሚመስለው። ስለዚህ አሁንም የተለየ የሚሆን አይመስለኝም። ተመሳሳይ ችግር እንዳጋጠመ በግምገማ ደርሶበታል ድርጅቱ። ይሄ ችግር እንዳለ ከተገነዘበና በአመራር ደረጃ በዚህ ጉዳይ ላይ ከተግባባ በኋላ ቀጣዩ ስራ መገለጫ መልኮቹንም ስፋትና ጥልቀቱንም አይቶ ከጫፍ ጫፍ ሰፋ ያለ እንቅስቃሴ፣ ህብረተሰብን የሚያሳትፍ እንቅስቃሴ በማካሄድ ወደ መፍታትና በተለይ ደግሞ አሁን እንደምንለው የሁለተኛውን የእድገትና ትራንስፎርሜሽን እቅድ በላቀ ህዝብን በሚክስ መንገድ
ወደ መፈጸም የመሸጋገር ሁኔታ ውስጥ መግባት ነው ትልቁ ነገር ሆኖ የሚታየው። ስለዚህ የማስተዳደር ብቃት እንዴት ይኖረዋል ይሄ እዚህ ደረጃ ከደረሰ በኋላ የሚለውን ነገር በዚህ መልክ ብናየው ጥሩ ይሆናል የሚል ነገር ነው ያለኝ። ሁለተኛ የማስተዳደር ብቃትን በተመለከተ ግን ሌላም ልንለው የምንችለው የሚገባ ነገር ያለ ነው የሚመስለኝ። በብዙ ሀገሮች ህዝባዊ ለውጥ እናመጣለን አገር እንቀይራለን ብለው በተነሱ ድርጅቶችና መንግስታት አካባቢ ብዙ ጊዜ ሄደ የተወሰነ ምዕራፍ ላይ ስትደርስ የመቆም የመርጋት ፍሪዝ የማድረግ ሁኔታዎች የሚታዩበት ጊዜ አለ። በተለይ ትንሽ ለውጥ አምጥተህ በዛ ለውጥ መርካት የጀመርክ እንደሆነ በዛ ለውጥ መኩራራት የጀመርክ እንደሆነ ችግሮችህን ማየት ይሳንህና ስርዓቱ ቶታሊ ክራይሲስ ውስጥ እስኪገባ ድረስ ሪጂድ የመሆን ላለመለወጥ የመፈለግ ሁኔታዎች ሊኖሩ የሚችሉበት እድል በብዙ ሀገሮች ታይቷል። የምስራቅ አውሮፓ ሀገሮች በተመሳሳይ መንገድ ሄደው ሪጂዲቲ የሚባል ህዝብን ከማስተዳደር አኳያ የመሻሻል መንገድን መከተል ሲያቅታቸው የመቆም የማታ ማታ ደግሞ የመውደቅ ሂደት እንዳጋጠማቸው ታሪክ ያስተምራል። እኛ ጋ ይሄን የሌሎች ሀገሮች ልምድ እናውቃለን። እንደ መንግስት እና እንደ ድርጅት ህዝቡን የመልካም አስተዳደር ተጠቃሚ እንዲሆን እናድርገው። መልካም አስተዳደር በጎደለ ጊዜ ያን ለማሟላት ተግቶ የሚንቀሳቀስና መንግስትን ወጥሮ የሚይዝ እንዲሆን እናድርገው። ልማት የሚፈልግ ልማት በተጓደለ ጊዜ መንግስትን አጥብቆ የሚይዝ ህብረተሰብ እንፍጠር ያልንበት አንዱ ምክንያት የአገር እድል ለመንግስት ብቻ መተው ስለሌለበት ነው። አገርን የማስተዳደር ጉዳይ ህዝብንም የሚመለከት ስለሆነ ህዝብ ያገባኛል ብሎ በባለቤትነት የሚሳተፍበት ከሆነ ብቻ ነው የመጨረሻ ዋስትና የሚሆነው የሚል ነገር ነው ያለው እና ኢትዮጵያ ውስጥ መልካም አስተዳደር ለማስፈን የተመቸ ሁኔታ አለ ብለን የምንወስደው ከምንም ነገር በላይ የህዝቡን ፍላጎት ነው። ህዝቡ ብልሽትን መሸከም የማይፈልግ ህዝብ እንዲሆን ማድረግ ተችሏል። በሄድንበት ሁሉ የሚሞግተን አጥፍታችኋል፣ አበላሽታችኋል፣ ይህን አስተካክሉ የሚል ህዝብ ነው የምንሰማው። ይህ ህዝብ እስካለ ድረስ የመልካም አስተዳደር ስራ የግድ የግድ መሟላት ያለበት መልካም አስተዳደር የማስፈን ጉዳይ መሟላት ያለበት ጉዳይ ይሆናል ማለት ነው እና በእኛ ተጨባጭ ሁኔታ ለመልካም አስተዳደር መስፈን ተፈላጊው ቅድመ ሁኔታ በሁለቱ ሳይድ አለ። መንግስትም የከበዱት ነገሮች ነበሩ፣ ቅድም እንዳላችሁት ብልሽት ቸል የተባሉ ብልሽቶች እየሰፉ በሄዱ ቁጥር የመታረም እድልን እየተጫኑት ሲሄዱ ቆይተዋል። ነገር ግን ይሄ ብቻ አይደለም እውነታው የነበረ እነዚህም ብልሽቶች ከውስጥም የመጥላት ህዝቡም የሚያነሳቸው ነገሮች እየሰማ ለማሻሻል የመፈለግ ነገሮች በብዛት ነበሩ። አሁን መጨረሻ ላይ እንዲህ አይነት አስተሳሰቦች በህብረተሰብ ደረጃ ያለው ፍላጎትና በአመራር ደረጃ ያለው ፍላጎት አንድ አይነት ሆኖ ተገጣጥሟል። ስለዚህ ወደ አንድ የመምጣት ነገር በድርጅት በኩል ጎድሎ የነበረው ነገር አሁን ህዝባችን ወደሚለው ደረጃ እንውጣ፣ ለውጥ እናምጣ የሚል መግባባት የተያዘበት ሁኔታ ነው ያለው እና እነዚህ ሁለት ቅድመ ሁኔታዎች በተሟሉበት የመልካም አስተዳደር የመስፈን እድል ተሟጧል ሊባል አይችልም። ኢንፋክት በግልባጩ ለመልካም አስተዳደር መሻሻል የተመቸው ሁኔታ ከእንግዲህ ነው እየተፈጠረ ያለው ብሎ ማለት ይቻላል። ስለዚህ በዚህ መልክ ቢታይ ጥሩ ይሆናል የሚል ነገር አለን። የ15 ዓመት በፊት የመንግስት ስልጣንን አላግባብ የመጠቀም ዝንባሌ ዋናው የስርዓት ፈተና እንደሚሆን ታይቶ ነበር። በዚህ 15 ዓመት ውስጥ ቀጣዩ ትግል የነበረው ይህን ለማስተካከል ነው። የመንግስት ስልጣን የህዝብ አገልጋይነትን አላማ ለማስፈጸም እንዲሆን ለማድረግ ነው ቀጣይ ትግል የተካሄደው። ነገር ግን ይሄ ትግል ቀጥተኛ መስመር አልነበረም። መውጣት መውረድ ያለበት አንዳንዴ ወደፊት የምትሄድበት፣ ሌላ ጊዜ ወደኋላ የምትመለስበት የዚ አይነት ባህሪ ያለው በድምር ግን ወደፊት የመራመድ ትግል ነው የነበረው። በዚህ ትግል ህብረተሰቡ ወደፊት ተራምዷል። የህዝቡ ንቃት ጨምሯል። የህዝቡ ፍላጎት አድጓል።
መንግስትን የማስተካከል ብቃቱና አቅሙም ጨምሯል። ተጽኖ የማድረግ አቅሙ የጨመረ ህብረተሰብ መፍጠር ተችሏል። ስለዚህ የመልካም አስተዳደር አት ኦል ታይምስ ሁሌም ተሟልቶ ይኖራል ብለን ልናስብ አንችልም። መንግስት እንከን የሌለው ሊሆን ይችላል ብለን ልናስብ አንችልም። እንከኖች ያጋጥሙታል፣ ፈተናዎች ያጋጥሙታል። ዋናው ጉዳይ እንከንን የማይቀበል እንከን ለረጅም ጊዜ እንዳይኖር የሚፈልግ ህብረተሰብ መፈጠሩ ላይ ነው። የዛ አይነት ህብረተሰብ ደግሞ ተፈጥሯል። ይሄ ህብረተሰብ በመንግስትም በድርጅትም ላይ በሚያሳድረው አዎንታዊ ተጽዕኖ የተሻለ ለመስራት የሚቻልበት ሁኔታ ተፈጥሯል ማለት ይቻላል። በዛ መልክ ቢታይ ነው ጥሩ የሚመስል። ጥሩ እንግዲህ ቀደም ሲል የገለጽ ነው መልካም አጋጣሚና ስኬቶች፣ ብዙ ለውጦች ያስመዘገበች ሀገር ሆና ሳለ አሁን ግን እዚህም እዚያም ግጭቶች ይስተዋላሉ። በ20 ዓመታት ታሪክ የተረጋጋ ሰላምና ልማት ያላት ሀገር እዚህ ችግር ውስጥ እንዴት ልትገባ ቻለች ማለት እንችላለን? የወጣቶችና የጸጥታ ኃይሎች ሞትም እዚሁ ላይ ተያይዞ ይነሳል። ይህ መሆን ነበረበት ወይ የሚል ጥያቄ አለኝ። ከዚሁ ጋር ተያይዞ ሌላው የሚነሳው መሰረታዊ ምክንያት ውስጥ ምንድን ነው የዚህ ጉዳይ? ለዚህ እንደ ምክንያት የሚነሱ ከድንበር ጋር የተያያዙ ከማንነትም ጋር የተያያዙ ጉዳዮች አሉና እነዚህ ስለምን ሳይፈቱ ቆዩ? አብሮ ሊያያዝ የሚችለው ሌላው ጥያቄ የአዲስ አበባ ማስተር ፕላን እና የአርሶ አደሮች ካሳ ጉዳይም እዚሁ ጋር ተያይዞ ይነሳልና በዚህ ላይ ያላችሁ አስተያየት ምንድን ነው? በአንድ በኩል ፓርቲ ውስጥና መንግስት ውስጥ ለዚህ ለስልጣን ያለ አመለካከት ወይ ከጥቅም ጋር ወይ ከኑሮ ጋር መያያዙ፣ ግን ይሄ ማለት ሁሉም ከሙስና ስለገባ አይደለም። የጥቅም የኑሮ ሲባል የሙስና ጉዳይ የጥቂቶች ሊሆን ይችላል፣ ወይ በየደረጃው የሚኖር ሊሆን ይችላል። የውጤታማነትም ችግር አለ። ለስልጣን ሲባል አለመጋጨት፣ እርስ በርስ በደንብ አለመተራረም፣ የአድርባይነት ነገርም ይኖራል። ስለዚህ በመንግስት በኩል በገዢ ፓርቲ በኩል ያሉ ጉድለቶች ዋና ቁልፍ ችግር ይሄ ነው ብለን ያስቀመጥ ነው። ይሄ ነው ከትምህርት መስፋፋትና ከህዝብ ብዛት ጋር ተያይዞ ኢኮኖሚ በፍጥነት ካላደገ፣ አሁን ግብርናችን ካደገበት በላይ ማደግ ይችል ነበር፣ ይገባም ነበር። የከተማ የልማት እንቅስቃሴ በጥቃቅንና አነስተኛ መልኩ ይሁን በኢንዱስትሪ መልኩ ይሁን በኮንስትራክሽን መልኩ ከዚያ የተሻለ ማሳደግ ይቻል ነበር። እሱ የተሻለ እድል ይፈጥር ነበር ለወጣቶች። በፈጠርነው እድልም ሳንጠቀምበት ይቀረናል። በሄድንበት ፍጥነትም በሄድንበት ርቀትም አሟጠን ወጣቱ ሊጠቀም በሚችልበት መንገድ አላሰማራ ነው፣ አላመቻቸ ነው። በሄድንባት የእድገት ፍጥነት ግብርና በሄደችባት ፍጥነት፣ ከተማ በሄደችባት ፍጥነት፣ ኢንዱስትሪ በሄደችባት ፍጥነትም እያለ እድሉ ተፈጥሮ እያለም ሳንጠቀምበት የቀረን ነገር አለ፣ ከአመራር ጉድለት፣ ከአፈጻጸም ጉድለት። ከዚህ በላይ እድገት ማስመዝገብ ብንችል ኖሮ ደግሞ የመቻል እድሉም ነበረ፣ የተሻለ ለወጣቱ ምላሽ ይሆን ነበር። ስለዚህ ወጣቱን ቅር ያሰኘ ወይ ተስፋ የቀነሰ እና ወደ ከፊል ብስጭትም ወይ ሰለባ መሆን ለተለያዩ ቅስቀሳዎችና አጀንዳዎችም ምክንያት ሆነዋል። እና ለምን አሁን ይሄ ተፈጠረ ሲባል ከወጣቱ አንጻር ስናየው ይሄ ሊፈታ የማይችል አይደለም። መፍትሄው በኋላ እናየዋለን። ግን የፈጠርነው እድልም አለ፣ አሟጠን የምንጠቀምበት በፍጥነት በአጭር ጊዜ ልንለውጠው የምንችል ፍጥነቱን የእድገቱ ፍጥነት ደግሞ ከነበረበት የተሻለ ልንሄድ የምንችልበት መንገድ ቀይሰን ስላለ እሱ ደግሞ የበለጠ ጥያቄውን ይመልሰዋል። ስለዚህ ሊፈታ የማይችል ስለሆነ አይደለም፣ ቢያንስ ከዚህ በተሻለ ደረጃ ልንሄድ እንችል ነበር 100% እንኳን ባናሳካም። ከዚህ ባለፈ የማንነት ጥያቄ፣ የድንበር ጥያቄ የሚነሳበት ሁኔታ ደግሞ አለ። አንደኛ የማንነት ጥያቄ በህገ መንግስቱ ምላሽ ያገኘ፣ በህገ መንግስቱ መሰረት ተግባራዊ የተደረገ፣ የሁሉም ብሔር ብሔረሰብ ማንነት ታውቆ ተለይቶ አስተዳደሩ በክልል ደረጃ በልዩ ዞን በልዩ ወረዳ በልዩ ምን እየተባለ ማንነቱ የታወቀለት የሚገባውን ህገ መንግስታዊ መብትና ስልጣን የተሰጠው ቋንቋው፣ ባህሉ፣ ራሱን የማስተዳደር መብቱ ተግባራዊ የሆነ የቆየ ነው። ስለዚህ በመሰረቱ ህገ መንግስት መልሶታል። በህግ ደረጃ ብቻ ሳይሆን በተግባርም
ከመላ ጎደል ማንነት ያልታወቀልኝም ቢል ያቅ በተነሳበት ቁጥር ምላሽ እየተሰጠ መጥቷል። ይሁን እንጂ አሁን የቅማንት ጥያቄ ተነሳ። ይሄን ማስተናገድ ላይ ጉለቶች ነበሩ። በአመራር ደረጃ ቶሎ ምላሽ መስጠት ላይ፣ አጥጋቢ ምላሽ መስጠት ላይ ጥያቄውን አክብሮ አዳምጦ ተደማምጦ የሌሎች ኃይሎች አጀንዳ ከመሆኑ በፊት በመግባባት ከህዝቡ ጋር ሊፈታ የሚችልበት እድልና አግባብ እያለ የመዘገየት ያለማዳመጥ፣ በቂ መልስ ያለመስጠት በወቅቱ እንደዚህ አይነት የአመራር ችግሮች ነበሩ። ይሄ ተገምግሟል። በኋላ እንዲታረም የሚችልበት መንገድ ክልሉም ፌዴራል መንግስትም የሚታረምበት መንገዶች አበጅተዋል። ከወልቃይት ጋር የተያያዘ ነገር ይነሳል። አሁን በህገ መንግስቱ መሰረት ሌሎች ክልሎች ሁሉ ሲካለሉ ትግራይ ውስጥ የነበረ በድሮ አከላለል ከኢህአደግ በፊት ወደ አማራ ክልል ይሄደ፣ ወደ አፋር ክልል ይሄደ፣ ወደ ትግራይ ደግሞ የመጣ ወደ ኦሮሚያ ይሄደ፣ እንደዚህ አይነት ሽግሽጎች ተደርጓል። መስፈርቱ መሰረት በማድረግ ማለት ነው፣ በህዝብ አስፋፈርና በቋንቋ። ስለዚህ በዛ መሰረት የተካለለ አካባቢ ያለ ወልቃይት። ከዛ በኋላ የወልቃይት ጉዳይ ወይ አፈጻጸሙ ላይ የሚነሱ ጥያቄዎች ሌት ያለ ቋንቋ የሚናገሩ እዛ አካባቢ የሚኖሩ ካሉ እንዴት ሲጠቀሙ ከሆነ ጥያቄው፣ ወይ የመልካም አስተዳደር ከሆነ ጥያቄው፣ ወይ ሌላ ከሆነ ደግሞ በአግባቡ ለክልሉ መስተዳደር ለትግራይ ክልል መስተዳደር ቀርቦ ሊተሰናገድ የሚችልበት አግባብ ነው ያለው። ስርዓቱ አለ፣ አፈታቱ አለ። በዛ መልክ ስላልቀረበ የራሱ ችግር ሆኖ ሊሆን ይችላል። ግን ሊፈታ የሚችል ነው። ይሄ ካለ ጥቂቶች ያንሱት፣ ብዙዎች ያንሱት፣ ምላሽ ሊሰጠው ይችላል። ወይ ይሄ ነገር በዚህ ነገር ነው የሚፈታው፣ ወይ ምንድን ነው የሚታያችው መፍትሄ በሚል ሊጠየቅ ይችላል። ወሳኙ ጉዳይ ደግሞ እዚህ ላይ እዛ ያለው ህዝብ ነው የሚፈታው፣ ክልሉ እና የወልቃይት ህዝብ። ከድንበር ጋር ሌላ ቦታም ይነሳሉ። አሁን በረፈረንደም የተካለለ አለ፣ የሶማሌና የኦሮሚያ ድንበር 400 ምናምን ቀበሌዎች ናቸው የተካለሉት በረፈረንደም፣ በጣም ሰፊ። ከዛ በኋላ አፈጻጸማቸው ላይ የሚነሱ ችግሮች አሉ። ይሄ ምንድን ነው ችግሩ? አፈጻጸም ላይ ያመራሩ ሚና አለ፣ የተለያዩ አካላት ድርሻ አለ። እሱም ህዝቡ በትዕግስት በብስለት በሽማግሌዎች ውይይት እየፈታው እያበረደው ቆይተዋል። በአመራር በአስተዳደር የሚፈጠር ጉድለት ካልሆነ በስተቀር ወይ በሌሎች ሶስተኛ ወገን ኃይሎች የሚፈጠር ካልሆነ በስተቀር የህዝቡ ችግር የለም። ስለዚህ ይህም በተሟላ መንገድ አፈጻጸም ላይ ስለሆነ እንጂ በህጉ መሰረት በህዝቡ ውሳኔ ተመልሰዋል። አፈጻጸም ላይ ያለ ችግር ሊፈታ የሚችል ነው። እንደዚሁ በአፋርና በሶማሌ ክልልም ነበረ፣ ምላሽ አግኝተዋል። እልባት አድርገውበታል። ይሄ ጅቡቲ መንገድ ላይ ያለ የሚያከራክር የነበረ ቦታ። ስለዚህ ምንድን ነው የሚፈታበት ስርዓቱ ተቀምጧል። አፈጻጸም ላይ የሚነሱ ነገሮች አሉ እዛም እዛም። እነሱ መመለስ ላይ አመራር የሚሰጠው መልስ ወይ ጥያቄው ህዝቡና የሚመለከተው የክልል መስተዳድር ተገናኝተው በአግባቡ ሊፈቱት እየቻሉ ወይ ካለመደማመጥ ወይ ሌሎች ኃይሎች በመሀል እየገቡ በሚያባብሱት ነገር ካልሆነ በስተቀር እሱን የሚፈታ ስርዓት ስለሌለን አይደለም፣ ወይ ህዝቡ የፈጠረው ችግር ስላለ አይደለም። ህዝቡ ችግር አልፈጠረም፣ ስርዓቱ የፈጠረው ችግር አይደለም። ህገ መንግስቱ የመለሰው አግባብ አለ። አፈጻጸሙ ላይ ያሉ ወይ የአመራር ጉድለት ወይ የሌሎች ሚና የታከለበት ችግር ነው። ይሄ ደግሞ ሊታረም የሚችል ችግር ነው። ስለዚህ ለምሳሌ በቋንቋ ስለተካለለ ነው ችግር የሚፈጠር ሊባል አይችልም፣ ወይ ፌዴራል ስርዓት ስለሆነ ነው ሊባል አይችልም። ፌዴራል ስርዓቱ እኮ ሰላም አስፍነዋል። ድሮ እኮ የመበታተን አደጋ ነው የነበረው። ትላልቅ ጦርነቶች ናቸው የነበሩት። 15 16 የታጠቁ የብሔራዊ ድርጅቶች ናቸው እኮ የነበሩት። አሁን ይሄ ነገር ተቀይረዋል። እንዲሁም ይሄ ጉዳይ የፌዴራል ስርዓቱ ያመጣው ነገር ነው በሚል የሚገለጻል። አብረው ቢያዩት እኮ እሱን ለማንሳት ነው። እና የፌዴራል ስርዓቱ ሰላምና እኩልነት፣ ራስን በራስ መስተዳደር፣ የራስን አካባቢ ማልማት፣ በቂ ስልጣን ለአካባቢ ለክልል ለወረዳ መስጠት፣ ይህን ነው ያረጋገጠው ፌዴራሊዝም። በቋንቋ መሆኑ ደግሞ ጀስ ያከላል አካባቢ ነው የተሻለ የሚሆነው ብዙሀነት ያለው አገር ስለሆነ በጂኦግራፊ ቢካለል
አንዱን ቋንቋ የሚናገር ባህልና ስነ ልቦናው አንድ የሆነ ህዝብ በጣጥሰህ ነው በጋራ እንዳይለማ በጋራ ቋንቋው እንዳይጠቀም በጋራ ባህሉ እንዳያዳብር የምታደርገው። ስለዚህ ለእኛ ልዩ ሁኔታ የሚጠቅም ስለሆነ ነው። ለሌሎች በሌላ መንገድ በሌላ መመዘኛ ሊያካልሉት ይችላሉ። ስለዚህ ፌዴራሊዝሙም አይደለም የፈጠረው፣ ቋንቋው በቋንቋ መካለሉም አይደለም የፈጠረው። የፈጠረው ወይ አመራር ጉድለት ነው ያፈጻጸም ላይ፣ ወይ የኪራይ ሰብሳቢነት ጥቅም ልዩ ጥቅም የሚፈልጉ ኃይሎች እንደ መጠቀሚያ እንደ አጀንዳ ይህን ሽፋን አድርገው የራሳቸውን ልዩ ጥቅምና ተገቢ ያልሆነ ጥቅም ለማራመድ እንደ ሽፋን እንደ መፈክር የተጠቀሙበት አግባብ ስላለ ነው ወይ ወደ ግጭት ወይ ወደ ቅሬታ ወይ ወደ ምናምን ያመራ እንጂ የፌዴራል አከላለሉ ፌዴራል መሆኑ በቋንቋ መሆኑ ራስን ማስተዳደሩ እያንዳንዱ ህዝብ በተከለለው መሰረት የፈጠረው ችግር አይደለም። ስለዚህ እነኝህን ሲነሱ ደግሞ ቶሎ አመራሩ መፍታት ያለበት አመራሩ ቶሎ ማስተናገድ ያልቻለበት አካባቢ አለ። ወይ የአማራና ትግራይ ወይ ኦሮሚያና ሶማሊ ወይ አፋርና ሶማሌ የሚስተዳደር አመራር ላይ ነው የሚወድቀው ችግሩ። ያፈጻጸም ኃላፊነት ያላቸው ተቋማትና አመራሮች ላይ ነው የሚወድቀው። ስለዚህ ይሄ በታረመ ቁጥር ደግሞ ተፈቷል። ይሄ በታረመበት አሁን ደቡብና ኦሮሚያ ክልል በርካታ ግጭቶች ነበሩ። ቤንሻንጉልና ኦሮሚያ በርካታ ነበሩ፣ አሁን የለም። አማራና አፋር ችግር የነበረበት ጊዜ ነበር፣ አሁን የለም። ትግራይና አፋር አሁን የለም። ስለዚህ አብዛኞቹ እየተፈቱ የመጡበት እንጂ እየተባባሱ የመጡበት አልነበር። ግን አንዳንዶቹ ያገረሹ አሉ፣ የተወሰኑት ደግሞ አዳዲስ የተነሱ አሉ። እነሱም ቢሆን ከዚህ የከበዱና የበረከቱ እንኳን የፈታን እነኝህን መፍታት ከህጉ በላይ አይደለም፣ ከስርዓቱ አቅም በላይ አይደለም፣ ከኢህአዴግና ከመንግስት አቅም በላይ አልነበረም። የአመራር ችግር ነው፣ የተቋማታቻችን ችግር ነው ነው የምንለው። የህዝቡ ችግርም አይደለም፣ የስርዓቱ ችግርም አይደለም። አንድ ከዚህ ጋር በተያያዘ እነኝህ ጥያቄዎች ሌሎቹ ጓደኞች የሚመልሱታል ይመስለኛል። ይሄ ጥያቄ ሲነሳ ህዝቡ በአግባቡ የሚያነሳቸው ተገቢ ጥያቄዎች አሉ። እነሱን በህጉ መሰረትና በህዝቡ ፍላጎትና ፈቃደኝነት መሰረት ይፈታል፣ ዋና መፍትሄ ይሆናል። ይህን ወደ ሌላ አጀንዳ ወደ የራሳቸው አጀንዳ መጠቀሚያ የሚያደርጉት ኃይሎች ሲመጡ ደግሞ ወይ አመራሩ ከዘገየ ይሄ ክፍተት ይፈጠራል። ሌሎች ኃይሎች ይህን ነገር አራግበው አባብሰው ወደ ግጭት ወደ ሁከት እንዲያመራ ሊያደርጉት እድል ይሰጣል። በወቅቱ ቢፈታ ግን ይህን እድል አይሰጥም ነበር። በብቁ አመራር ቢፈታ ግን ይህን እድል አይሰጥም ነበር። ሁለተኛ ከሌሎች ጉዳዮች ጋር ይያያዛል። ለምሳሌ እንበል የአዲስ አበባ ማስተር ፕላን ጥያቄ ህዝቡን የሚጠቅም ነው። አዲስ አበባንም አዲስ አበባ ዙሪያ ያለው የኦሮሚያ ልዩ ዞን ህዝብም የሚጠቅም ነው። ገበያው፣ ትራንስፖርቱ፣ መሰረተ ልማቱ ምን ተጠቃሚ እንዲሆን አዲስ አበባ ዙሪያ ያለው የኦሮሚያ አርሶ አደርና ከተሞች እንዲጠቀሙ የሚያደርግ ነው። ይህን በአግባቡ ማስረዳት ባለመቻሉ በወቅቱ የተፈጠረ ነገር አለ። ስለዚህ ማስተር ፕላኑ ችግር ሆኖ ሳይሆን ጎጂ ሆኖ ሳይሆን ማስረዳቱ ላይ ህዝቡን አሳትፎ በደንብ እንዲገባ ማድረግ ላይ፣ ሌሎች ኃይሎች ሊጠቀሙበት ወይ ያልሆነ ትርጉም ሲሰጡት ደግሞ ቶሎ አመራሩ ህዝቡን አነቃንቆ ምላሽ ሊሰጥ እና ክፍተቱን ሊዘጋ ባለመቻሉ ምክንያት የተፈጠረ ነው። ዞሮ ዞሮ የአመራር ችግር እና ለሌሎች ሶስተኛ ወገኖች እድል የሚሰጥ ክፍተት በመፈጠሩ ምክንያት እንጂ ማስተር ፕላኑ ጎጂ ሆኖ ወይ ህዝብን በሚጎዳ መንገድ ታቅዶ የመጣ ስለሆነ አይደለም። ስለዚህ ይጠቅማል፣ ግን ህዝቡ እስካልተረዳው ድረስ ህዝቡን ደግሞ አመራሩ በወቅቱ ማስረዳትና ማሳመን ማሳተፍ ባለመቻሉ ምክንያት ይቆይ የተባለበት ምክንያት ይሄ ነው እንጂ ስህተት ስለሆነ አይደለም። ስለዚህ እነኚህ ጉዳዮች የግጭት መንስኤ ሊሆኑ አይገባም ነበር። መፍትሄ አላቸው፣ ህጋዊ መፍትሄ አላቸው፣ ፖለቲካል መፍትሄ አላቸው። ህዝቡም እዚህ ላይ በጣም አዎንታዊ ሚና ነው የተጫወተው። እንደዚህ አይነት ግርግር ሲነሳ፣ ሁከት ሲነሳ፣ ወደ ደም መፋሰስ እንኳን ሲያመራ በወሳኝነቱ ህዝቡ ነው ያስቆመው፣ ህዝቡ ነው የገታው። ወደዚህ አትሄዱም፣ ወጣቶቹን ልጆቹን እያረመ የጸጥታ ኃይሎችም የወጣትም ሌላውም ህይወት ሲቀጠፍ በጣም በሚያሳዝንና በሚያሳስብ ጉዳይ
ህይወታቸው የተጎዳ አካላቸው የተጎዳ የህግ አስከባሪ አካላትም የህዝብ አካላትም አዝኖ ከዛ በላይ እንዳይሄድ አስታክሶ መፍትሄ ያመጣ ህዝቡ ነው። ከዛ በኋላ በህዝብ ታግዞ ነው መንግስት በህግ አስከባሪ አካላትና በተወሰኑ አመራሮች ነገሩን ማብረድና ማስታገስ የቻለው በተለያዩ ቦታዎች። ስለዚህ እዚህ ላይ ህዝቡ ሊመሰገን ይገባል፣ ለሰላም በመቆሙ፣ ለህዝቦች አንድነት በመቆሙ፣ ለህግ የበላይነት በመቆሙ። ከዚህ ውጭ የሄዱ አካላት ባጋጠሙበት አካባቢ ደግሞ በራሳቸው ምክንያት ይሁን በሌሎች ወገኖች መንግስትና ህዝብ ተባብረው እነሱን የማረምና የማስረዳት ለዚህ ክፍተት የፈጠረ የአመራር ጉድለትን ደግሞ ቶሎ ማረም። ያ ክፍተት በወቅቱ አርመነ ቢሆን ኖሮ አይፈጠርም ነበረ። አሁንም ብንፈጥረው ኖሮ በወቅቱ ብናርመው ኖሮ ደግሞ ሊታሰር ሊፈታ የሚችል ጉዳይ ነው የሚመስለኝ። ስለዚህ የእነኚህ ችግሮች ድምር እንድምታ ምንድን ነው የሚለው መንስኤያቸው ህገ መንግስቱ ስህተት ስላለበት፣ ፌዴራል ስርዓቱ ስህተት ስላለበት አይደለም። መፍትሄ ተቀምጦ እያለ በመፍትሄው መሰረትም ብዙ ተመሳሳይ ችግሮች እየፈታን መጥተን እያለ እንደገና ያገረሽበት ምክንያት ዞሮ ዞሮ ወደ የመንግስትና የፓርቲ የውስጥ ችግሮች፣ የአመራር ችግሮች፣ የአመራር ጉድለቶች ይመጣል። ዋነኛነት ሁለተኛ በስሜት ወይ በግንዛቤ ችግር የሌሎች ኃይሎች መጠቀሚያ የሚሆንበት ጊዜ ደግሞ ያጋጠምበት አጋጣሚዎች አሉ። ይሄ ግን ወደ ከፋ ደረጃ ሳይደርስ ህዝቡ አስቆሟታል። መንግስት ማግዞ ከህዝቡ ጋር ሆኖ እየገታው መጥቷል። ስለዚህ ሊፈታ እንደሚችል ያሳየናል። ከዚህ ምን ወስደው ትምህርት ምንድን ነው የሚለው አንደኛ ለእነኚህ ጉዳዮች በህገ መንግስት መሰረትና በህዝብ ፍላጎት መሰረት ቶሎ ቶሎ ምላሽ መስጠት መቻል አለበት መንግስትና ገዥ ፓርቲው። ማንከባለል፣ ማከማቸት፣ ማስታመም የለበትም እነኚህ ጥያቄዎችና ችግሮች፣ ክፍተቶች። ይሄ ከተደረገ አሁን ወደ ተፈጠረው አይነት ሁኔታ አይሄድም። ይሄ ደግሞ ማድረግ ይቻላል፣ እያደረግ ነው መጥተን ነበር። ሁለተኛ ከግንዛቤ ጉድለት ከተለያዩ ቅሬታዎች መኖር ምክንያት ደግሞ ይሄ ስጫው ሲደመርበት የሚፈጠር ሲሆን ደግሞ እነኛ ሰው የስራ አጥነት ችግር፣ የመፈናቀል ችግር፣ የሌሎች ችግሮች እየፈጠራቸው መጥተን ቢሆን ኖሮ ከዚህ ጋር አይደመሩም ነበር። ከድንበር ጥያቄ ጋር፣ ከማንነት ጥያቄ ጋር አይደመሩም ነበር። በወቅቱ ከስር ከስር እየተፈቱ ቢመጡ ኖሮ። ስለዚህ አንደኛ ስለተንከባለሉ፣ ስለተከማቹ በወቅቱ ምላሽ ስላልተሰጣቸው፣ ሁለተኛ የግንዛቤ የልምድ የምናምን ችግሮች ሊኖሩ ይችላሉ፣ ሶስተኛ ሌሎች ኃይሎች እጃቸው ያስገቡበት ሁኔታ ምና ወቅትም አለ። እነኝህን በዚህ መንገድ ካረም ነው እነኝህን ትምህርቶች መውሰድ እንችላለን። አሁን መንግስት ትምህርት ወስደዋል። በወቅቱም ምላሽ መስጠት ነበረብን። አመራሮች፣ መንግስት አካላት፣ ገዥ ፓርቲ ቁጥር አንድ ትምህርት አብዛኛው ችግር ይፈታ ነበረ። በዚህ ሁለተኛ ግንዛቤ ማስያዝ የነበረብን ነገሮች ደግሞ ህዝቡ የተሻለ ሚና እንዲጫወት አሁን ከተጫወተው ወሳኝ ሚና በላይም ሊጫወት ይችል ነበር። ወይ ወጣቱ አይሳሳትም፣ ወይ ህግ አስከባሪ አካላት ጋር አላስፈላጊ ጉዳት አይደርስም፣ በህጋዊና ሰላማዊ መንገድ ሊፈታ ይችል ነበር። በዚህ መንገድ ብንመራውና ህዝቡን አሳትፈን ጉልታችንን እያረምን እየፈታን ብንሄድ ኖሮ፣ ወጣቱም ተገቢ ጥያቄዎችን በወቅቱ እየመለስንለት ብንመጣ ኖሮ፣ የተፈናቀለው አርሶ አደርም በወቅቱ ጥያቄውን እየመለስንለት ብንመጣ ኖሮ፣ የድንበር ጥያቄ ስለተነሳች ወይም ማስተር ፕላን ስለተባለች በዚህ ምክንያት ህውከት አይፈጠርም ነበር፣ ይስተናገድ ነበር በሰላማዊና ህጋዊ መንገድ። ስለዚህ እነኝህን ደምረን ስናየው ምንወስደው ትምህርት ከዚህ ወቅታዊ ሁኔታ በአንድ በኩል የአመራር የመንግስትና የፓርቲ ጉድለቶች ናቸው በአብዛኛው። ሁለተኛ ህዝቡ እና መንግስት ያደረጉት ጥረት ቢኖርም ወሳኝ ጥረት ከዚህ የከፋ ሊሆን ይችል ነበረ፣ ግን በጣም በከፊል ነው የተከሰተው። ግን አሳዛኝ እና አሳሳቢ ችግር ነው። ይህ መከሰት ያልነበረበት ነው። ልንከላከለው እንችል የነበረ ነገር ነው። በአብዛኛው ባልነው መንገድ ብንሄድ ኖሮ ግን ይሄ ጉዳይ በህጋዊና ሰላማዊ መንገድ የማስተናገድና ጠያቂዎችን በህጋዊና ሰላማዊ መንገድ የሚሄድ ልምድ ተቋማዊና ባህል ልናረገው እንችል ነበረ። ከአሁን በኋላ ማድረግ መቻል አለብን። ጥያቄ አይነሳም ማለት አይደለም፣ ድክመት አይኖርም ማለት አይደለም፣ በመንግስትም በምንም ግን ይሄ በሰለጠነ መንገድ በህጋዊና ሰላማዊ መንገድ ማስተናገድ ይቻላል። በተለይ መንግስት ምላሽ ሰጭ ሲሆን፣ ተጠያቂ ሲሆን፣ የሚያዳምጥ የህዝብንና የተለያዩ ህብረተሰብ ክፍሎችን ጥያቄ ሲሆን፣
አብዛኛው ይፈታል። ሁለተኛ ህዝብ ደግሞ መብቱን እንዴት እንደሚያስከብር ጥያቄውን እንዴት እንደሚያቀርብ ሳይመለስለት ሲቀር እንኳን በሰለጠነ መንገድ በህጋዊ ሰላማዊ መንገድ ጫና መፍጠርና ማስፈጸምና ምላሽ ማግኘት የሚችልበት አቅምና ልምድ አሰራር አደረጃጀት እያጠናከርነት ብንሄድ ኖሮ የዴሞክራሲ ተቋማቻችንም ፓርላማው ይሁን ሚዲያው ይሁን ምን ይሁን የራሱን ሚና እንዲጫወት ብናረገው ኖሮ መንግስት ሊፈታው የሚገባ ነገር በወቅት እንዲፈታ ተገቢ ጫና ያርፍበት ነበር። ፍላጎቱም ወይ ድክመቱም እንኳን ቢኖረው ህዝቡ ጫና ፈጥሮ የዴሞክራሲ ተቋማት ጫና ፈጥረው ምላሽ ሊያስገኝለት ይችል ነበር። ሁለተኛ መንግስት ላይና ገዢ ፓርቲ ላይ አይሆንም ነበር ብቻ ጫናው፣ በዋናነት እሱ ላይ ይሆናል። ከዚህ ውጭ የሚሄዱ በህገ ወጥ በሁከት በብጥብጥ መንገድ መሄድ የሚፈልጉም አሁን እንዳደረገው ህዝቡ ከዚህ በበለጠ በስርዓት ሂዱ፣ በዚህ መንገድ ነው መካሄድ ያለበት፣ በዚህ አይደለም ብሎ አሁን ከተጫወተው ሚናም የበለጠ ሊጫወት የሚችልበት አቅምና ልምድ ህዝቡ እንዲያካብት ማድረግ እንዳለብን ትምህርት መውሰድ የምንችል ይመስለኛል። ወጣቱም ራሱ ሊከላከለው የሚችልበት አቅም ልንፈጥርለት እንችላለን ይመስለኛል። አቶ አባዱላ ወደ እርስዎ እንመለስና እንደው የአርሶ አደሮች ጉዳይም አለ። የአርሶ አደሮች መፈናቀል ጉዳይ በአዲስ አበባ ብቻ የሚታይ ሳይሆን በመላ ሀገሪቱ ከከተሞች እድገት ጋር ተያይዞ የአርሶ አደሮች የካሳ ጥያቄ የሚነሳልና ይህንንም ጨምረው የሚጨምሩት በአጠቃላይ ሀሳቡ ላይ የእርስዎን አስተያየት እንስማ። ከዚህ ከአርሶ አደሮች ካሳ ጋር የተያያዘ ሁለት ነገሮች አሉ። በአንድ በኩል ልማት አለ፣ በጣም ፈጣን ልማት። ሁለት ባህሪያት አሉት። በአንድ በኩል አርሶ አደሩን ለምርታማነት በከፍተኛ ደረጃ የማሳደግ እና ሀብት እንዲፈጥር የማድረግ፣ በሌላ በኩል ደግሞ ከዚህ የሚነሱ ከተሞች የሚሰፉበትና የሚያድጉበት ኢንዱስትሪና አገልግሎትም የሚያድጉበት ሁኔታ አለ። ይሄ ልማትን እስከፈለግን ድረስ ሊቆም የሚችል ጉዳይ አይደለም። ምክንያቱም ልማትን ነው የምንፈልገው። ምርታማነቱም ማደግ አለበት፣ ማደግ እስከሚችለው ጫፍ ድረስ። ማንም ሰው ወደ ከተማ እንዳይገባ ተብሎ አይቆምም። ወይም ደግሞ ኢንዱስትሪን እንፈልጋለን ስንልም አየር ላይ አይሰራም፣ መሬት መፈለጉ አይቀርም። እነዚህ ሁለቱን አናስወግድም። የኢህአዴግ ልማት ፖሊሲ የሚለው እነዚህ እንግዲህ ህገ መንግስታችን አገር ማለት ህዝብ ነው ብሎ ደምድሞ አስቀምጧል። ከህዝብ ውጭ አገር የሚባል ነገር የለም። እያንዳንዱ ልማት ለህዝቡ ነው የሚሰራው፣ ህዝቡን ነው የሚያለማው። ስለዚህ የሚሰሩት የልማት ስራዎች በሙሉ ይሄን ግምት ውስጥ ያስገባ አርሶ አደሩንና የአርሶ አደሩን ልጆች ከነበረው በላይ በሚያኖሩበት መንገድ መታቀድና መተግበር አለባቸው። ከነበረው በላይ የሚያለሙት የሚያኖሩት፣ ለምሳሌ ለልጆቹ የስራ እድል የሚፈጥሩ እሱንም በተሻለ ደረጃ የሚያኖሩ መሆን አለባቸው። ይሄ ማለት ካሳው አነሰ በዛ ምናምን አይደለም። እንዴት ነው የምናስተናግደው? እንዴት ነው ቦታ የምንሰጠው? እንዴት ነው ወደ ተሻለ ልማት የምናሸጋግረው የሚለው ጉዳይ በአግባቡ መተግበር የነበረበት ጉዳይ ነው። ይሄ በአግባቡ ባለመተግበሩ ያጋጠሙ ችግሮች አሉ። የአዲስ አበባ ዙሪያ የፍንፍኔ ልዩ ዞን ጋር የተያዙ ጉዳዮች እንደ ምሳሌ ይነሳሉ እንጂ ይሄ መቀሌም ያጋጥማል፣ ባህር ዳርም አለ፣ አዳማም አለ፣ አዋሳም አለ። ከተሞች ከትናንሽ ከተማ ጀምሮ እስከ ትላልቅ ከተሞች የሚያጋጥም ትልቅ ችግር ነው። ስለዚህ እዚህ አካባቢ ይሄንን ግምት ውስጥ ያስገባ ህዝቡን ራሱን የማልማትና የማሳደግ ኑሮውን የማሻሻል መልክ የማስያዝ ነገር በአግባቡ ባለመፈጸሙ፣ በአግባቡ ያልተፈጸመበት ምክንያት መሰረታዊ ፖሊሲያችን ይህን ስለማይመልስ አይደለም። ሳይሆን ከዚህ የሚነሱ የአፈጻጸምና የአተገባበር ብዙ ችግሮች ስላሉ ቅድም እንዳልነው ችግሮቹ በአንድ በኩል ከአርሶ አደሩ ጋር ያለው ወገንተኝነት የመሸርሸርና ስልጣንን መጠቀም ብለን የገለጽነው ነገር ከአርሶ አደሩ ጋር ወገንተኛ ሆኖ እያንዳንዷን ነገር ቆጥሮ አርሶ አደሩ የማይጎዳበት ልማቱ በማይቆምበት መንገድ የመፈጸም መጠጋት፣ ማዋየት፣ ማሳመን ከዛ በኋላ ደግሞ ተጠቃሚ እንዲሆን የማድረግ ይሄ ባለመፈጸሙ ከባለ ሀብቶች ጋር ይሁን ከሌላ ጋር ይሁን አንዳንዴ ደግሞ በግዴለሽነት የሚሰሩ ስራዎች የትም አይደርስም ተብሎ በሚሰሩ ስራዎች የሚያጋጥም መፈናቀል አለ። ይሄ መፈናቀል
ያስከተለው ችግር ነው። ይሄ መፈናቀል ሊስተካከል የሚችል አስቀድሞ ሊቆም የሚችል አስቀድሞ መልክ መያዝ የሚችል የነበረ እንደሆነ መውሰድ ይቻላል። በዚህ በአዲስ አበባ ዙሪያም ያጋጠመው ነገር ይሄው ነው ብሎ መውሰድ ይቻላል። ወደ ተጨባጭ የማስተር ፕላን ጉዳይ ሲመጣም የማስተር ፕላኑ በመሰረቱ የጸረ ልማት አይደለም፣ ጸረ አርሶ አደርም አይደለም፣ አርሶ አደርን የሚጎዳም አይደለም። ግን ከዛ በፊት የተፈጸሙት ጥፋቶች ማስተር ፕላኑንም በጥርጣሬ እንዲመለከት አድርጎታል። መፈናቀሉ፣ የተፈናቀለው በአግባቡ ያለመቋቋሙ፣ ከተቋቋመ በኋላም በአግባቡ ያለመልማትና ተጠቃሚ ያለመሆኑ በመኖሩ ማስተር ፕላኑ ራሱን እንዲጠራጠረው አድርጎታል። ስለዚህም ይሄ ማስተር ፕላን አጥፌ ነው ብሎ ወስዶታል። የበለጠውኑ ማስተር ፕላን ከመጣ የበለጠ መሬት ይወስዳል ብሎ የበለጠ ያፈናቅለናል ብሎ ወስዷል። ከዛ በላይ ደግሞ ተጨማሪ ነገሮች አሉ። ይሄኛውን እንትን ያደረጉ የተባለው በቂ ውይይት አልተደረገበትም፣ በበቂ ደረጃ አልተብራራም። ሌሎች ከዚህ ጋር ተያይዘው የተጀመሩ የልማት ስራዎችን በአግባቡ ሳንፈጽማቸው የቀረናለን። ለምሳሌ የአዲስ አበባ ዙሪያ አርሶ አደር ጎጃም ካለው የተሻለ መጠቀም አለበት ከአዲስ አበባ ገበያ፣ ወይም ደግሞ አዋሳ ካለው የተሻለ መጠቀም አለበት፣ ወይም ከባህር ዳር ከሚመጣው የተሻለ መጠቀም አለበት። ይሄን መነሻ ያደረጉ የተጀማመሩ የልማት ስራዎች አሉ። አርሶ አደሩን ይዘው የሚነሱ ከተማውን በጠላትነት ሳይሆን ከተማውን የልማት መነሻ አድርጎ እንዲመለከታቸው የሚያደርጉ ግን በአፈጻጸም ጉድለት ምክንያት በሚገባ ተግባራዊ ያልሆኑ፣ ስለዚህ በዚህ ምክንያት ይሄ ጥያቄ ይሆናል። ጥያቄ በሆነበት ጊዜ ደግሞ ቶሎ ያለመመለስ፣ ቶሎ ማብራሪያ ያለመስጠት፣ ቶሎ መልክ ያለማስያዝ፣ ቶሎ ያልሆነ ትርጉም እንዳይጋለጥ የመስራት ጉዳይ ደግሞ የዘገየበት ሁኔታ አለ። በዚህ ምክንያት ለችግሮች ዋና ችግር ነው ብሎ መግለጽ አይቻልም። ቅድም ለገለጽ ናቸው ለስራ አጥነት፣ ሌሎች የመልካም አስተዳደር ችግር፣ ከዛ ጋር ለተዳመሩ ጉዳዮች ተጨማሪ ማባባሻ የሆነበት ነገር አለ። ይሄ በመኖሩ ህብረተሰቡ ጥያቄ ማንሳቱ፣ ቅድም የገለጽናቸውን ነገሮች መብሉ ማንሳቱ ችግር የለው። ግን ቅድም አቶ አባይ እንደገለጸው ጥያቄዎቹ እንዴት ነው የሚነሱት? ጥያቄዎቹ በምን መንገድ ነው መምጣት ያለባቸው? አሁን ባለንበት ሁኔታ በምንም ተአምር ለህይወትና ለንብረት መጥፋት ምክንያት መሆን የለብንም። በህብረተሰቡ መፍቀድ የለበትም፣ ወጣቱ መፍቀድ የለበትም፣ ማንም መፍቀድ የለበትም። ምክንያቱም ከህይወትና ንብረት መጥፋት በፊት ሊያስተካክል የሚችል መንግስት አለ። እነዚህ የዲሞክራሲ መርሆችን ተከትሎ በጣም በሰለጠነ መንገድ ተደራጅቶ ሰላማዊ ሰልፍ ማድረግ ይችላል፣ መጠየቅ ይችላል፣ ጫና መፍጠር ይችላል። ሌሎች ነው ለማንም በር ሳይከፍት ይህን ሁሉ መፈጸምና የተቃወማቸውን ያደረጋቸውን ወይም ደግሞ ያልተመቹትን ነገሮች እንዲስተካከል ማድረግ ይችላል። ኢቭን የተሳሳተ ነገርም ሊያነሳ ይችላል። የተሳሳተውን ነገር ቆመ ማረም ነው ተገቢ የሚሆነው። በዚህ ምክንያት ወጣቶችም ሆነ የጸጥታ ኃይሎች ህይወት ጠፍቷል። በተለያየ ቦታ አንዳንዴ ያልሆኑ አገላለጾች አሉ። ወጣቱም የጸጥታ ኃይሉም የዚሁ ህብረተሰብ ልጆች ናቸው። ከየትም የመጣ አይደለም፣ ከየትም የተፈጠረ አይደለም። በእኛ የክልል ፖሊስ ብቻ ሳይሆን የፌዴራል ኃይሎችም ቢሆኑ ከመላው ኢትዮጵያ የተወጣጡ ናቸው፣ ከመላው ህዝብ የተወጣጡ ናቸው እንጂ ከአንድ ቦታ መጥቶ ወደ አንድ ቦታ የዘመተ ከአንድ ቦታ መጥቶ ወደ ሌላ ሄደ አይደለም። በቅርብ በተፈጸመው ነገር በአንዳንድ ቦታ እንዳየ ነው ለወጣቱም ህይወቱ ለጠፋ ፖሊስም ህብረተሰቡ እኩል አልቅሶ ይቀብራል። ምክንያቱም ልጆቹ ናቸው፣ ሁለቱም ልጆቹ ናቸው፣ ሁለቱም የዛ አካባቢ ሰዎች ናቸው፣ ሁለቱም የዚህ የህብረተሰብ ልጆች ናቸው። ስለዚህ ህይወት የሚያጠፋን ስርዓት በቀበርንበት፣ ጸረ ዲሞክራሲያዊ ስርዓትን በከፍተኛ መስዋዕትነት ባስወገድንበት፣ ስርዓቱ ማንኛውንም ጥያቄዎች
ዲሞክራሲያዊና ሰላማዊ በሆነ መንገድ ለመመለስ አመቺ ሆነበትና ለዚህ የተመቻቸ ነገር በተዘረጋበት በአሁን ወቅት አንድም ቢሆን የህይወት መጥፋት አደጋ ሊያጋጥመን ይገባል በያላምን በምንም ተአምር ሊኖር ይገባል በያላምን ስለዚህ ይሄ ባንድ በኩል ከዚህ ተምረን መንግስትና የየከባቢው አስተዳደር ፈጣንና በየጊዜው ረሰቡ የሚጠይቋቸውን ጥያቄዎች በቅርብ ተከታትሎ በቅርብ መመለስ ባህል ማሳደግ ያስፈልጋል አገልጋይ መሆን ያስፈልጋል ትንሽ ነጭ ጥያቄው አብሎ መጣል ያስፈልጋል ትንሽ ረሰቡ እስከተነሳ ከሆነ ሳይነሳ ፊት ቀድሞ መሄድ ነው ከተነሳ ደግሞ ትንሽ ነው ሳይሆን እያንዳንዱን ትንሽ ጥያቄ በቅርብ ተከታትሎ መፍታትና ማስተካከል ያለ ጊዜው የመጣ ከሆነ ደግሞ ያለ ጊዜ እንደመጣ ማስረዳት የተሳሳተ ከሆነ ደግሞ የተሳሳተ ነው ብሎ ማስረዳት መግባባት ከህብረተሰቡ ጋር ያስፈልጋል በህብረተሰቡ ወጣቱ ሌላው ኃይል ደግሞ አላረካኝም የሚላቸውን ጉዳዮች በሰላማዊና ዲሞክራሲያዊ መንገድ እስከ መጨረሻው የመጠየቅ ስልጣን አለው በነገራችን ላይ ኢህአዴግ ዲሞክራሲ የህልውና ጉዳይ ነው የሚልበት አንዱ ምክንያት ስርዓቱን ለማስተካከል ወይም ደግሞ ለመጠየቅ ጠመንጃ ሳያስፈልግ ግጭት ሳያስፈልግ ሌላ ነገር ሳያስፈልግ ሁሉንም አማራጮች ተጠቅሞ መንግስትን የማስተካከል ኃላፊነትም ጭምር ለህብረተሰቡ ስለሚሰጥ ነው መንግስትን ማስተካከል ይችላል ወደ ግጭት ሳይገባ የህይወት መጥፋት የንብረት መውደም ደም ሳይፈስ መንግስትን ሊያስተካክል የሚችልባቸው በጣም ብዙ መንገዶች አሉ። ለምሳሌ በብዙ ቦታ እኔም ራሴ በተወዳደርኩበትና በተመረጥኩበት ወደ ምርጫ ስንሄድ አንድ ሁለት ሶስት እነዚህ ችግር አለባችሁ እናንተን እንመርጣለን ግን አስተካክሉ ብሏል። ስለዚህ እንድናስተካክል እድል ይሰጣል ማለት ነው። ካላስተካከልን አይመርጠንም ማለት ነው። ስለዚህ ትልቁ አቅም እጁ ነው ያለው ህዝቦች ትልቁ አቅም ያለው ህዝብ ትልቁ ስልጣን ያለው ሉዓላዊነቱ በእጁ የሆነ ህዝብ ልጆቹን ለሞት አሳልፎ መዳረግ የለበትም ለመቁሰልም መስጠት የለበትም በመጨረሻ ኢቭን የዚያን ነገር ሲያጋጥምም በጣም በሰለጠነ መንገድ የማስተናገድና ይሄን ለመጥፎ ተግባር የሚጠቀሙ ኃይሎችን ደግሞ ለይቶ የመታገልና የማቆም አቅምም ሊኖረው ይገባል። ጥሩ ጥያቄዎቹን መንገድ አስቶ ለህይወት መጥፋትና ለመዳማት ሊዳርጉ ይፈልጉ ኃይሎች ካሉም ልክ አሁን እንዳደረገው ነው ቆሙ ይሄ ነው ጥያቄ አይደለም ማለት ይኖርበታል ብሏል። በተለያየ ቦታ ላይ እስከዚህ አስበን ነበር ከዚህ በላይ የምትሄዱ ከሆነ የኛ አይደለም ብሎ ያቆመባቸው በጣም ብዙ ናቸው። በነገራችን ላይ ሁሉንም ያቆመው ህዝቡ ራሱ ነው። ምክንያቱም የሚፈልገው ስርዓቱን ማፍረስ ቀርሳውን ጥያቄዎቹ እንዲሟሉለት ስለሆነ እነዚህን ከዚህ ተምረን መንግስትም ከዚህ መማር አለበት መሪው ድርጅታችንም ከዚህ ተምሯል ህብረተሰቡም ከዚህ ተምሮ ከዚህ አይነቱ ኪዮስና የህይወት መጥፋት የንብረት መውደም መውጣት ይኖርብናል። በነገራችን ላይ ዲሞክራሲ ባንድ ለሊት የሚታወጅና የሚተገበር ተግባር አይደለም የባህሪ ለውጥም ስለሆነ ይሄ ህይወት ሳንከፍል ብንማረው ኖሮ ጥሩ ነበር ግን ደግሞ ከከፈል በቂ ትምህርት ወስደን ዲሞክራሲያዊና የሰለጠነ አካሄዳችንን የበለጠ ምናጎላበትና ምናሳድግበት አይነት ነገር ሊኖረን ይገባል የሚል አመለካከት ነው ያለኝ።